በኮሮና ቫይረስ ምክንያት እኮ ለሁለት ሳምንት ባን ተደርጌያለሁ። አረ እባክሽ ሁለት ሳምንት ሙሉ? አዎ ሁለት ሳምንት። ዶክመንቱንስ እሺ ይቀበሉናል ከውጭ? አዎ ዶክመንቱን ይቀበሉኛል። አሁን ሬዲ አሁን የሚመጣ ዶክመንት አለ፣ ነጭ ወረቀት አለ ከኩዌት የሚመጣ የሊሴ ፓስ ሲመጣ ነገ ነገ ወስድላቸዋለሁ። አሉ ልጆች እስር ቤት ነጭ ወረቀት እየጠበቁ ያሉ። ስለ ሀገራቸው ያላቸውን ስሜትና ጥልቅ ፍቅር ከተሰጣቸው ተሰጥኦ ጋር አዋህደው ሀገርን በሌሎች የዓለም ሀገራት ዜጎች ከፍ አድርገው ለማስተዋወቅ ከሚጥሩ እንስቶች መካከል አንዷ ናት። አልችልም አልሆነልኝም ደከመኝ ማለት ከርሷ ጋር አይሰራም። የፊልም ስራዎች በተዋናይነትና በፊልም ጸሐፊነት ሰውነቷ ፊልም ላይ ሰርቻለሁ። ጥቁር እንግዳ ፊልም ላይ ደግሞ በተዋናይነትና በፕሮዲውሰርነት ሌላ አሁን ትንሽ ጊዜን ፋሽን በፋሽን ዲዛይነርነት ፋሽን ሾውስ ላይ ዚ ፓርቲሲፔት ያረኩኝ ልብሶች ሰራለሁ ባገኘው ታጋጣሚ። አሁን ደግሞ በቅርቡ መጽሐፌን ላወጣ እሱ ላይ ኤዲቲንግ እየሰራሁ እገኛለሁ። 20 አመት ሳይሞላኝ ገብቼ ይሄው ከኢትዮጵያ ውጪ ባህሪን ብዙ ኖርኩኝ። እዚሁ ልጆች ወልጄ ትዳር መስርቼ እንደምታዩ ከቤተሰቦቼ ጋር ኖራለሁና ባህሪን ሁለተኛ ቤቴ ሆናለች። የተወለድኩት ወልዲያ ነው። ብዙ ሀገር ነው ያለኝ ልጅ። ወልዲያ ተወለድኩኝ። ከዛ ኮረም አደኩ። ከዛ አሰብ ሙቭ አረግን ከናቴ ጋር አሰብ ኖርን። ከዛ አዲስ አበባ መጣን ቄራ። ከዛ ጎፋ አደኩ። ባህሪን እስከመጣ ድረስ ጎፋ ነበር። የመጀመሪያ ደረጃ ትምህርቴን አጼ ዘርዓ ያዕቆብ ቄራ አካባቢ ነጻነት ትምህርት ቤት አካባቢ እዛ ነው የተማርኩት። ከዛ ሁለተኛ ደረጃ ደግሞ ሽመልስ ሀብቴ ተማርኩኝ። ከዛ ወደ ባህሬን መጣሁ እና ኑሮዬ ኢትዮጵያ ያለው ይሄ ብቻ ነበር። ሌላውን የተማርኩት በኑሮም በምንም እዚህ ነው። ልጅ ያለች በቃ እናቴ ስትነግረኝ ይሄ ቅጠላ ቅጠሎች እየሰበሰበች ምናምን ይሄ ወረቀት ላይ እየለጠፈች ምናምን በቃ ብዙ ነገር ማድረግ ትፈልግ ነበር እና ይሄ ክሬቲቪቲ ከልጅነቷ ጀምሮ ነው የነበረው። አብረን ስላደግን ግን ታላቅነት ስለዚህ አላውቅም። ታለንቷን መቁጠር በጣም ከባድ ነው። ሺ ሀዝ በጣም ከአቅም በላይ እንጃ። እሷ ራሱ የምታውቀው አይመስለኝም። በጣም ብዙ ነገር ነው መስራት የምችለው። ግን እየሰራች ያለው ነገሮች ውስጥ አክተር ናት፣ ፕሮዲውሰር ናት፣ ዲዛይነር ናት፣ ሞዴል ነበረች፣ ኢቨንቶች፣ ትልልቅ ኢቨንቶች ታዘጋጃለች፣ ቆንስላ ናት፣ ሂማኒቴሪያን ናት፣ ሰው በጣም መርዳት ትወዳለች፣ እናት ናት። ጥሩ እናት ናት። በጣም ጥሩ ሚስት ናት። ጥሩ በጣም ጥሩ እህት ናት። ጥሩ ልጅ ናት ለወላጆቿ። ሰዎችን ማገናኘት ከሰዎች ጋራ ኢንተራክት ማድረግ ትወዳለች። በዛ ባህሪዋ ወይ ተፈጠረ ነው። ግን አይ ቲንክ እዚህ ስመጣ የመጀመሪያዬ ነው። እሷ ግን ብዙ እዛ ስለምትመጣ እዛ ስትመጣ እንገናኛለን። ፊልሞች ትሰራለች። እዛም ላይ አንዳንድ ሀሳቦችን ከመለዋወጥ አንጻርም አብሮ ነው። ፌሪክ ዱባ ይባላል። የፈረንሳዊ ዜግነት አለው። ፈረንሳዊ ነው፣ በልቡ ኢትዮጵያዊ ነው። ሁለት ልጆች አለን። የተዋወቅ ነው ባህሬን ለስራ መጥቶ ነው። ለስራ መጣ፣ ተዋደድን። ሲመላለስ ሲያይን ቆየ። አገሬ እንሂድ አለ። አይ እኔቺ ሁለተኛ አገሬ ይሆናለች፣ እኔን ከወደድከኝ ሙቭ አርጋልኩት። መጥቶ እዚሁ በዛው ቀረ ማለት ነው። እስከ ዳር ጋር የዛሬ 8 አመት አካባቢ አልባሳት ከዚህ አሰባስባ ከአባቷ ጋር መጣ ነው የተገናኘ ነው።
8 9 አመት በፊት እናቴ ለምለም ግርማይ ትባላለች። በጣም ጎበዝ ሴት ናት እና አንዳንድ ጊዜ ምናልባት ከሷ ብዙ ነገር ወስጃለሁ ይመስለኛል። ጀግና ናት ይሏታል የሚያውቋትና እኔ አንድ ነገር ስላቃተኝ በፍጹም ሴት ስለሆንኩ ነው ማለት አልፈልግም። እሱን ያየሁ ነው ያደኩት። እውነት ለመናገር ሴት ስለሆንኩ ያቅተኛል ብዬ ማምነው ነገር የለም። ሰነፍ ስለሆንኩ ካልሆነ በስተቀር። አባቴ ደግሞ መላኩ ድጋፌ ይባላል። እሱም በጣም ጥሩ አባት ነው። ጥሩ አድርጎ ነው ያሳደገኝ። ግን ያው መውጣት በፈለኩበት ሰዓት ኢትዮጵያን በቃኝ ውጭ ሀገር መሄድ ፈልጋለሁ ብዬ አስቸግሬ ነው የሄድኩት። አሁን ደግሞ ይሄው ሀገሬ ካልተመለስኩ ብዬ ደግሞ ባሌን አስቸግራለሁ። እንሂድ እስቲ እለዋለሁ። ከመሬት እየተነሳሁ አንዳንዴ እንሂድ ሀገራችን እላለሁ ከልጆቼ ጋር ከባለቤቴ ጋር። እኔ ኢትዮጵያ መኖር ነው የምፈልገው እውነት ለመናገር። እስክዳር አክተር ናት፣ አርቲስት ናት፣ ብዙ ነገር ያርገች ነው። ኮንሱላ ናት እና ሶስተኛ ፊልም ልትሰራ ነው። መሳፌት የሰራች ነው መሰለኝ። እና በቃ ብዙ ነገር ያገች ነው። ሺ ኢዝ አ ሃርድ ወርከር ማለት በጣም ነው የምትሰራው። ሺ ከምስ ሌት አት ናይት እና ልክ አንተ ነገር የጀመረች ነው የሌላ ሰው ከሆነ ቱ ሄልፕ ሰምዋን ኤልስ በጣም ብዙ ሰራ ታደርጋለች። እና ሪዙልቱ ሁሌ ቆንጆ ነው ማለት ሺ ኢዝ አ ቨሪ ሃርድ ወርከር እና አይ አድማይር ዳት። በጎን ማድረግ ሰውን መርዳት ቅድሚያ የምትሰጣቸው ነገሮች ሲሆኑ የተግባሯ ደግሞ በባህሬን የኢፌድሪ የክብር ቆንስላ ማዕረግን እስከ ማግኘት አብቅቷታል። በበጎ አድራጎት አንዳንዴ ያው ሳትፈልጊም ወደ አንቺ ይመጣሉ። በጎ አድራጎት ልስራ ብዬ ሳይሆን በአጋጣሚ ሆኖ ህይወቴ ላይ ኢንቮልቭ ስለሚሆኑ ነው እየሰራሁ ያለሁት። በክብር ቆንስላነቱም ላይ እዛ ነገር ላይ በደንብ እንድትገቢበት አጋጣሚውን ይሰጥሻል። ግን ከዛ በፊት ነው እንደዚሁ ብዙ የበጎ አድራጎት ላይ መሳተፍ የጀመርኩት። ባገኘው ታጋጣሚ ጥሩ ነው እኮ አይደል? በጎ መስራት ሞክራለሁ። እንግዲህ እሷ ለአገሯ ምን ያህል ትልቅ ስራ እንደሰራች ነው የሚያሳየው። እና በዚህ አጋጣሚ እኔ ብዙ ጊዜ እንዲህ ስንገናኝ ሁሌ ታለቅሳለች። እዚህ ያሉ የቤት ሰራተኞች የሚገጥማቸውን ነገር ትነግረኛለች። ከባሏ ጋር ገንዘብ አውጥተው ምን ያህል ከግላቸው የሚረዱትን ስለምትነግረኝ የቀድሞ ፕሬዚደንት ነፍሳቸውን ይማሩና ፕሬዚደንት ግርማ ጋር ሁሉ እኔ እንደች ልጅ እንደ ቢያውቋት ሁሉ ብዬ የእኛ ክብር ጠባቂ በላይ ጠባቂ ስለሆኑ ይዣት ሄጄ አስተዋውቂያት ነው የክብር ቆንስላ ሁሉ እንድትሆን የተደረገው። እና አሁን ብዙ ጊዜ ተመርጣ ይመስላቸዋል፣ ግን ይሄ በጎ ስራዋ ነው የክብር ቆንስላ ሁሉ ልትሆን የቻለችው። ከኮሚኒቲ አመራሮች አንዷ ሁኜ አገለግል ነበር እና በጣም ብዙ ጊዜ የተጎዱ ልጆች ጋር ገናኛለሁኝ። ቤቴ ወስዳቸውና ወደ ኢትዮጵያ ስልካቸው አንዳንድ ጊዜ ኢትዮጵያ አልቀበል ይለኛል ቤተሰብ፣ ለምን ላክሻቸው ይለኛል ቤተሰብ። እና አዲስ አበባ ቤተሰብ የሌላቸው ክፍለ ሀገር መሄድ ሲኖርባቸው ምን አረግ ነበር? የሲስተር ዘቢደርን ስልክ ሰጣለሁ። በቃ እሷ ትጨክንባችሁ፣ ሜሪ ጆይ ደውሉና አንድ ቀንም ቢሆን ያሳድሯችሁ። ምክንያቱም ጓደኞቼም ሰለችሁ፣ ስንት ቀን እናሳድርልሽ፣ ስንት ድሃ አለ እዚህ ሀገር፣ ብርቅ ነው እንዴ ይሉኛል። በቃ እኔም ከሚከፋኝ እያልኩ እንደዚህ ድርጅት እሰጥ ነበር። እና የሜሪ ጆይን ልደግፍ በሚሄድበት ሰዓት አንቺ እኮ አምባሳደር የሚሰራውን ስራ ነው የምትሰሪው፣ እና ለምንድን ነው ይሄ ሁሉ 30 ምናምን ሺህ ነበረ በዛ ሰዓት ደግሞ የነበረ ኢትዮጵያዊው እንደ በግ ገብቶ የትም ሞቶም ጥያቄ የለውም፣ ተደፍሮ ጥያቄ የለው፣ ምን የለውም። እና ለምንድን ነው ተወካይ የሌለው? በኮሚኒቲ ብቻ መመራት የለበትም? እና ለምንድን ነው የማይከፈተው ይባላል። እኔም ባገኘሁት አጋጣሚ ኤምባሲ ክፈቱልን ነው የምለው። ከዛ በስራ ጉዳይ ሲስተር ዘቢደር ናት እንደውም የጠየቀችው፣ ችን ልጅ ለምንድነው አምባሳደር ማታረጓት ብላ። እኔ እንደ አጋጣሚ ሆኖ ስራውን አሁን ከምሰራው እንደው ስሙ ወረቀት ላይ ተጻፈ እንጂ ልዩነት የለውም። አሁን ያለኝ ኃላፊነት ድሮም ነበረኝ። በየፖሊስ ጣቢያውም ሲሄድ ወይ አምባሳደሯ መጣች ወይ ኤምባሲዋ መጣች ነው የሚሉት፣ ወረቀትም አይጠይቁኝም። ግን ፕሬዚዳንት ግርማ ነፍሳቸውን ይማርና እሳቸው ጋር ልንሰራ ሄደን ሲስተር ዘቢደር ስለ እኔ ነገረቻቸው፣ እንደዚሁም ሌላ ሰውም ነገራቸው። እና የሁሉ ዜጋ እያለ ለምንድን ነው የክብር እንኳን ቆንስላ ወይም የክብር አምባሳደርነት ማንጠይቃት ብለው፣ አቶ ኃይለማርያም በነበሩበት ጊዜ የውጭ ጉዳይ ሚኒስተር እያሉ ወደ እሳቸው ደውሎ እሳቸው ናቸው ሰጀስት ያደረጉት። ከዛ እስቲ ሲቪዋን እንየው ማንነቷን እንወቀው ምናምን ተባለ። ተጠየቅኩኝ፣
እንግዲህ ለሀገሬ ዜጋ ለማገልገል የሚጠቅመኝ ከሆነ ህጋዊ ሆኖ መቆሙ ማነሽ ለሚለው መልስ ይሰጥልሻል አየሽ ምክንያቱም እኔ ማናት አንዳንዴ አሰሪዎቹ ማናት አናቃትም ኤምባሲ የላቸው ይላሉ ጠበቅ አርጎ የሚከራከር ሰው ለእንዲህ አይነቱ ይሄን ወረቀት ስትሰጪ በቃ ታስቆሚያቸዋለሽ ግን አሁን የገባሁበትን መከራ እንደሚያመጣብኝ ባቅኖሮ አልቀበልም ነበር ያመጣውን ለውጥ ምናቀው እንግዲህ እኛ ስለምንሰራ ዶክመንት ስለምናደርጋቸው ስንት ኢትዮጵያዎችን እንደላክና ቀዋለን ስንት ኢትዮጵያውያን ወልደው መተው እስር ቤት መግባት ሲኖርባቸው ለምነን ልጆቻቸውን ሊገሉ የደረሱ አስፈትተን አገራቸው ከቤተሰብ ጋር ያገናኛቸውን እናቃለን ስንት ኢትዮጵያውያን ሲያዩን ያለቅሳሉ መጥፎነቱ የዚህ ሀገር ምንድነው የሰው የህገወጥ የሰው ዝውውር በደንብ በነጻነት የሚደረግበት ሀገር ነው ስለዚህ የሚመጡት ሰዎች ሁሉ ደግሞ ኢትዮጵያዊ ነው የሚያውቁት እነዛ ሰዎች እኛ እንድናውቃቸው አንፈልግም እኔ ኢቭን የሚያመጡትም ሰዎች ላይ ሁሉ አጌንስት ነኝ ይያልኩ አይደለም ግን መብትና ምክንያቱም መጥተው ብዙ ህይወታቸው በእነሱ ምክንያት ህይወታቸው የተቀየሩ ብዙ ኢትዮጵያውያን አሉ ግን መብትና ግዴታቸውን ንገሯቸው ሲቸገሩ ድረሱላቸው እኛም ጠላታቸው አይደለንም አብረን እንስራ ነው የምንለው ግን አርፈሽ ስሪ ብሏት እሷም ስደውል ስልክ ዘግቶባት እኛ ደውለን ማስፈራራትም አይደለም ኢትዮጵያውም ከሆነ ግን ካልደረሰላት ህግ ቦታ መሄድ ካለብን እንወስደዋለን ይሄ ደግሞ ያጋጭሻል ከገዛ ማህበረሰብሽ ጋር ሰው እዚህ ጋር ምን ይላሉ አይ እነሱ እኮ ጀስት የክብር ቆንስላ ናቸው ኤምባሲ አይደለም መንግስት አያቃቸው ሚሉና የገዛ ወገኖችሽ ደግሞ አንቺን ዲስሪስፔክት አርገው አንቺን ችግር ውስጥ ለመክተት ረጅም ጉዞ ይሄዳሉ ግን መጨረሻ ላይ እኛ ምናተኩረው ምንድነው ውጤቱ ላይ ነው ውጤቱ እቺ ያገራችን ልጅ ሀገሯ ገብታለች ብዙ እናቶች ያለቀሱ ተቀብለዋቸዋል ደስ ብሏቸዋል በቃ እሱ ነው የሚያስደስተን አብዛኞቹ ግን የሰው ቤት ሰራተኞች ናቸው ዶክተር ሃሚልተንን በቃ በፍቅር ነው መወዳቸው እና በቃ እኔ አሁን እሷ ኢትዮጵያ አንቺ ልበላት በጣም ስለመወዳት እሷን ኢትዮጵያዊ አይደለችም ብትይኝ አይገባኝም ኢትዮጵያዊነት ከለር ብቻ ማይሆነው እዚህ ላይ ነው አየሽ እኔ አፍራለሁ እሷ አጠገብ ቆሜ እኔ ኢትዮጵያዊ ነኝ ብዬስል ባለቤቴ ያየሹ ፎቶ በጣም ነው መወደው ከባለቤቴ ጋር እንዲተያይዞ ነው መቆም ከበደኝ አጠገባ አለ ለመጀመሪያ ጊዜ ኢንተርቪውዋን ሰምቼ ወድጃት ምን አረግን እኔና ባለቤቴ ኦፕራ ላይ መሰለኝ አየናትና የ10 አመታችንን አንቨርሰሪ እንሰራ ነበር እሱን አንቨርሰሪያችንን ምን ስጦታ ለሰው ታንክ ዩ ስጦታ አይደለም እንደምበተን እንፈልግ ነበርና ለምን እሷን ሴትዮ አንረዳም ከሷ ሱቪኒሮችን እንግዛና ለሚመጣው ሰው እንስጠው አለን ሶ የሷ ሲግኒቸር የሆነውን ይሄ ብርድ ልብሷ አለ አይደል የተለያየ ከለር እሱን ቁልፍ አዘዘ ከዛ ሰዎች ስጦታ ካርዳችን ልጆቻችን ናቸው ሰው የጠሩት ሶ ካርዱ ላይ ምናል ለና ለቤተሰቦቻችን ስጦታ ለዶክተር ሃሚልተን ሆስፒታል ዶኔት ያድርጉት ይላል ሶ የውጭ ሀገር ዜጎች ናቸው አብዛኞቹ ጓደኞቻችን በሙሉ ዶኔት አደረጉላት ከዛ አንዳንድ አበሻና እንደዚሁም ያቁን በጃቸው የሰጡንን ብር ቀየር ነውና 50 ምናምን ሺህ ብር እሱን ልንሰጣት ሄደን ነው ያንን ፎቶ የተነሳ ነው በቃ ይሆን ሀገር ምንወድሽ ሰዎች እንዳልን ምንናይሽ ሰዎች እንዳልን በቃ በጣም ጥሩ ኢትዮጵያዊ እንደሆንሽ እናውቃለንና በቃ እንደምንወዳት አለን ለላት ስለፈለኩኝ ነው ዲያስፖራ በተለይ ከውጭ ያለው ኢትዮጵያዊ እና ትውልድ ኢትዮጵያዊ እኔ ከስከዳር ብዙ ልምድ መውሰድ ያለበት አለና እንኳን አይደለም ውጭ ያለው እኛም ምን ያህል አገራችን እንወዳለን ብለና አንዳንዶቻችን ስንጠይቅ በጣም ይቀረናልና ለወጣቱ እኔ ሞዴል ነችና ከዚህ በላይ ይገባታልና መንግስት ከዚህ በላይ ወቀና ሊሰጣት ይገባል
በባህሬን ኢትዮጵያንና ኢትዮጵያውያንን የሚመለከቱ ሁነቶች ሁሉ በስከዳር አስተባባሪነትና የሐሳብ ባለቤትነት የሚዘጋጁ የተለያዩ ኢትዮጵያውያን ድምጻውያንን በማስመጣት ክብር ለሚገባቸው ክብር በመስጠት ኪነጥበባዊ ዝግጅቶችን ለሀገራዊ አንድነት በማስተባበር የቁንጅና ውድድሮችን፣ ሩጫ፣ ድራማ፣ የፋሽን ትርኢት በኢትዮጵያ አልባሳት በመስራት ልዩ ልዩ መድረኮችን ታዘጋጃለች። በባህሬን ሩጫ አዘጋጅታ ወደ 50 ሺህ ብር የሚሆን ብር ይዛ መጣች። ትልቁ ነገር እሷ ሩጫውን ካዘጋጀች በኋላ ብዙ ደጋፊዎች ነው ያገኘነው። ኢትዮጵያውያን ከዚህ ሲሄዱ አልባሳት ይዞ መምጣት ድጋፍ ማድረጉን በደንብ ግንዛቤ ማስጨበጡን ስራ በእግር ጉዞ ላይ ባህሬን ላይ ትልቅ ስራ ሰርታለች። ለመጀመሪያ ጊዜ 2004 ላይ የዛሬ 16 ዓመት የኢትዮጵያ ቀን ብዬ ያዘጋጀሁት ነው። አርቲስት ነው አይደበበ ከአሜሪካ ስምጥቼ የሰራንበት። ከዛ በአመቱ ደግሞ ጋሽ ጥላሁን ገሰሰ የክብር እንግዳ ያድርጌ የአፍሪካን ቀን ያዘጋጀሁበት ነው። ከዛ በኋላ ብዙ አጋጣሚዎች ፌስቲቫሎች ላይ እሳተፋለሁ። እኔ የማላውቀው ላይ ደግሞ ሰዎች ታውቂያለሽ ወይ ብለው ኮንታክት ያደርጉኝና አብዛኞቹ ደግሞ የሚነግሩኝ የውጭ ሀገር ዜጎች ናቸው። አሁን የኢትዮጵያን በርከት ብለው የሆነ ነገር ላይ ሳይሆን እስኪ ያለች ብለው ሲመጡ ደስ ይለኛል። ዛት ሚንስ ኢትዮጵያ ላይ የሆነ ከኔ ጋር ኮኔክት አድርገዋት ጥሩ ቦታ ላይ ሲያዩት ካስታወሱኝ ጥሩ ነው ብያምናለሁ። እና እኔ ያው ይሄን ስራ የምሰራው ለራሴ ነው፣ ለኢትዮጵያዊነቴ፣ ኢትዮጵያን እንዲያውቋት ስለምፈልግ፣ እኔ ያለኝን ማሳየት ስለምፈልግ፣ የሚያውቁት በቂ ስላልሆነ ነው። ግን ያ አድጎ ለውጥ ካመጣ ደስ ይለኛል። እሱን ነው እንግዲህ ደሞዙ ማለት ነው፣ ኢትዮጵያን በጥሩ ማስነሳት። የትም ቦታ ብትሄድ ኢትዮጵያን ነው የምትፈልገው። እቃ ያገኘችውን ይዛ ትመለሳለች። ፋሽን ሾ በቃ ኢትዮጵያን እንዴት ላስተዋወቅ፣ እንዴት ኢትዮጵያን ኢትዮጵያዬ ነው የምትለው እና ኢትዮጵያዬን እንዴት አድርጌ በቃ ላስተዋውቃት፣ እንዴት ላስከብራት፣ እንዴት ከሌሎች ሀገር እንዴት ይሄ ያለ ሰው ያለው ኢሜጅ እንዴት ልቀይረው። ምክንያቱም ኢትዮጵያ እንግዲህ ድህነታችን ብቻ ነው ብላ አታምንም እሷ እና በብዙ ነገር ትሞክራለች ኢትዮጵያ ለማስተዋወቅ። ሳልጠግባት ኢትዮጵያን ወጣሁና ስትናፍቀኝ ናፍቆቴን የምወጣው በእንደዚህ ሳይሆን አይቀርም። ምክንያቱም የሆነ ጊዜ ላይ ሲናፍቀኝ ነው ኢትዮጵያ ነገር ላይ ሰብሰብ ብለው ማየት ደስ ይለኛል። እንደዚህ ነው ፍቅሬ የሚወጣልኝ። የግድቡ መሰራት ሲጀምር ሀሳብ ብቻ እያለ እንደ ዜጋ መነሳት ስንጀምር ለምንድን ነው የማናደርገው ላለሁኝ ነው። ኢትዮጵያኖች ተሰብስበን የሆነ ነገር ለምንድን ነው የማናደርገው? እንደዚህ አይነት ነገሮች ስትደግፊ መጀመሪያ ለራስሽ ነው ለሀገርሽ ነው የምትደግፊው። እና እኔ ያኔ ልሰራ ስነሳ ከፖለቲካ ጋር ሁሉ ተያይዞብኛል። የሆነ ፖለቲካ ደጋፊ ሆነሽ ለሱ ድጋፍ ማሳየት ብቻ ይመስላል፣ ግን እንደዛ አይደለም። ነገ ለልጆቼ ምን ሰራሽ ቢሉኝ የምተው ታሪክ እፈልጋለሁ። ላሊበላ የምናምን እያልን የምንደረድረው እኛ የለንበትም። ከእኛ በፊት የእኛ ትውልድ ሳይመጣ የተሰራ ነገር ነው እና በዚህ ላይ አሻራ ለማሳረፍ እና ይህን ስሰራ ግን ብቻዬን አይደለም። ይህን ሁሉ ለፍቼ ሰው ካልመጣልኝ ፖይንትለስ ነው፣ ምንም ጥቅም የለው። ስለዚህ ህዝቡን ይዤ ነው መሄድ የምፈልገው። ያመነ ይከተላል። አንዳንድ ጊዜ ከባድ ነው። ያልመጣ ሰው ሁሉ የኔን ገንዘብ ወስደሽ ይልሻል። መጥቶ ያልደገፈሽ ዝግጅቱ ላይ ያልነበረ ሁሉ ተይ ሰው አይመጣልሽም ያለሽ ሁሉ ሲሳካ በእኔ አንቺ ወጣሽበት ይልሻል። ግን ግድ የለም እስቲ እኔ ኢትዮጵያ ተብሎ በመጥፎ ብቻ ይነሱ። አረብ ሀገር ያለ ሴቶች እኔ ሁል ጊዜም እንደምንለው የተሳልነው ብቻ አይደለንም፣ ብዙ ነን። አንድ ሴት ብቻ አይደለችም አረብ ሀገር ያለች ሴቶች። እና እኔ የምሰራው ስራ እነሱ እንዲወክልልኝ ነው የምፈልገው። ጥሩ የሆነው ሁሉ ወደ እነሱ እንዲሄድ ነው የምፈልገው። እና የምሰራው ስራ ብቻዬን አይደለም። ግን ተጽዕኖ ከሆነ አላውቅም። እኔ የማስታውሰው ትምህርት ቤት ጨርሼ ትምህርቴን ወደ አረብ ሀገር ስሰደድ ግን ይሄን እሰራለሁ ብዬም አይደለም። ምንም ካልኩሌት አድርጌ የምኖር ልጅ አይደለሁም። በቃ በወቅቱ የተሰማኝን ነው የምኖረው። እንደዛ እየኖርኩ ነው እዚህ የደረስኩ። ምን ያህል ተቀባይነት እንዳላት ነው ያየነው።
እንግዲህ እስከ ንጉሱ ልጅ ድረስ ነው እንግዲህ ወስዳ ከውጭ ጉዳይ ሚኒስተር ከተለያዩ ትላልቅ ሰዎች ጋር ነው የባህሬን ቲም እዚህ የመጣውን ሰው ያስተዋወቀችውና አንድ ኢትዮጵያዊ ይሄን ያህል ተቀባይነት በአግኝቶ ባለበት ሀገር ኢትዮጵያን ፕሮሞት ማድረግ ቀላል አይደለም። ለምን እኔ የተለያዩ አገሮች ስለሚሄድ ኢቭን ኤምባሲዎች ያሉበት በጣም ይገርማልና እሷ ለአገሯ ምን ያህል ትልቅ ስራ እንደሰራች ነው የሚያሳየው። ሙዚቃ በጣም ነው የምወደው። አንዳንዴ ይልሽ ሙዚቃ ከመወደድ የተነሳ ካላለቀ መንገድ አስረዝማለሁ። ይሄን ያለ የሙዚቃ ፍቅሬ እና ደግሞ የድሮ ሙዚቃ ነው ማዳመጠው ብዙውን ጊዜ። በጣም የሙልቀን ወዳጅ ነኝ፣ የቴድሮስ ታደሰ፣ የነኮኩዬ፣ የናስቴ በጣም የድሮዎች ወዳለሁ፣ ያሁኑም አዳምጣለሁ። ግን በጣም ሰለክቲቭሊ የምሰማው የድሮ ሙዚቃ ነው እና ሙዚቃ ነው የሚያስደስተኝ። ሙዚቃና መጽሐፍ በቃ እኔ በወድቅ እና ሌላ ሰው ቢወድቅ አንድ ነው ለሷ። እና ይገርመኛል እንዴት ለሁሉም ሰው ሰው እኩል መከፋፈል ይችላል። አይገባኝም። የእውነት እኔ የምወደው ሰው አለ፣ የምወደው ሰው እና ሌላ ማላውቀው ሰው እኩል ትሪት ላደርግ አልችልም በምን ፍጹም። እሷ ግን ማንም ሰው እኩል ነው ለሷ። ልጆቿ መንገድ ላይ የሆነ ሰው ወድቆ እኩል ነው የምታነሳው። ይሄ ቤተሰቤ መጀመሪያ ምናምን የለም። እሷ ሰው ኢትዮጵያዊ አክቹሊ፣ ከሰው በላይ ደግሞ ኢትዮጵያዊ ትወዳለች በጣም። አሁን እኔ የተቸገርኩት የክብር ቆንስላ ከተባልኩ ጀምሮ መንግስት ሆንኩ። እዚህ ሀገር አብሬ ያልኖርኩ አንዲት ስደተኛ መሆን የቀረና መንግስት መሰልኩኝ። ስለዚህ ሊሚትድ ሆንኩኝ። መስራት የምፈልጋቸውን ነገሮች አሁን እንደፈለኩ ተነስቼ መስራት አልችልም። የተሸከምኩት ስም ስላለ ወይ ከሱ ጋር ይሄድን ብዬ ላቆመው እችላለሁ፣ በቃ ወይ ኮንፍሊክት ይፈጥርብኛል ብዬ ተወዋለሁና ራሴን የምሰራቸውን ነገሮች እንዳቆም ወደፊት እንዳልጓዝ አድርጎኛል እንጂ እኔ ምኞቴ በጣም ብዙ ኢትዮጵያኖች አሰባስቤ ብዙ ነገር መንገዱን መክፈት ነው የምፈልገው። ነው ከኔ ኋላ መጥተው ያኔ እኮ እንዲህ ስታረጊ አይቼ እኔም ሄድኩኝ ሲሉኝ በጣም ደስ ይለኛል። ኢትዮጵያኖች ሞዴሎች ሆነው ሳይ ወይም የራሳቸውን ድርጅት ከፍተው ሳይ እኔ እንጃ በጣም ደስ ይለኛል እሱን እና ለማሰባሰቡም አንዳንድ ሌላ ነገር ለመስራትም። ግን የክብር ቆንስላ ስትሆኚ የሌላ ሬስፖንሲቢሊቲዎች አሉብሽ የሚጠበቅብሽ እና እነሱ እየቀነሱ ይሄዳሉ። ግን እንዳየሽው በተቻለ አቅም ደግሞ ያንን ለማድረግ ሞክራለሁ። በባህሬን የኢፌድሪ የክብር ቆንስላ ጽህፈት ቤት ኃላፊ ሆና ሁለቱን ሀገራት ለማቀራረብ ስላበረከተችው አስተዋጽኦም የባህሬን የውጭ ጉዳይ ሚኒስትሩ አብዱላጢፍ አልራሺድ አልዛኒያ በሁለትዮሽ ግንኙነቱ ላይ ለሰራችው ስራ የአድናቆትና የምስጋና ደብዳቤ ጽፈውላታል። እንደ አውሮፓውያን አቆጣጠር ከሚያዝያ 2017 እስከ መጋቢት 2020 ድረስ ዜጋ ተኮር ዲፕሎማሲን ስትሰራ የነበረችው እስከዳር ግርማይ ቋሚ ጽህፈት ቤት እንዲከፈት በተደጋጋሚ ስትጠይቅ የነበረም ሲሆን ዶክተር አብይ አህመድ በሰጡት አቅጣጫ መሰረት በቅርቡ የጽፈት ቤቱ መከፈቱን ይሆናል። በዱባይ ትውልደ ኢትዮጵያውያን ከዶክተር አብይ ጋር ባደረጉት ቆይታ ላይም ተሳታፊ ነበረች። ዱባይ ላይ ያየሽው ምን ሆነ መሰለሽ? እኔ የዛን ቀን ማታ ላይ እንደተቀየረ የስብሰባችን ቦታ አቅ ነበር፣ ግን ሰዎች የመጡ ሰዎች መራ ነበረ። አብረውኝ ደግሞ ካሉ ዲፕሎማቶች ጋር ባህሪን በተመለከተ ያልተመለሱ ጥያቄዎች አሁን የክብር ቆንስላው ፋንታ የጀነራል ኮንስሌት ማቆም እፈልጋለሁ ብዬ ጥናት ሰርቼ ልኬ ጥናቱ ተቀብለውት መንግስትም እንደገና ሌላ ሰዎች ልኮልኝ ጥናት ተደርጎ የመክፈቻው ላይ መነጋገር ነበረብንና ዶክተር አብይን ካገኘሁ አይቀር ይህንን ነው አጋጣሚ እጠቀማለሁኝ። በቃ ማነሳው ጥያቄ እኔ ይሄና ከበፊትና አሁን ልዩነቱን ብዬ ያዘጋጀነው መጋዚን ሁሉ ይዤ እሱ ላይ ስሰራ ነው ያረፈር። ጊዜ ባይባክን በጣም ደስ ይለኝ ነበር፣ ምክንያቱም ዶክተር አብይን ማግኘት ቀላል አይደለም። እነዛን ሁሉ ሚኒስትሮች ማግኘት ቀላል አይደለም። ከብዙ አረብ ሀገራት መጥተው የችግራቸውን የሚናገሩ የሚያለቅሱ ብዙ ዜጎች ነበሩ እና እነሱን መስማት የነበረውን ሰዓት እኛ ላይ መባከኑ
of course bizum destanya aidellahum bezza gin yiqirta turu no yiqirtan taqabiyallo skedar na elsabet tewotallach wodezi andafta min saraw siral skedar bezi bekul elsabet bezi bekul እናስተሳሰብ እንዲኖርን መልካም መልካሙን بنናስብ እነቴ ነው ማለት አሁን እስከዳር ምንም ነገር አታደለም ኑሮ አይተመቻቸ ነው በጣም ጥሩ ደረጃ ያለችናት ግለሰብ ነው የምትኖረው ይሄን ለሰው የምትኖረው ነገር በጣም በጣም ማበረታታት አለብንና አንድ አንዴ ይሄ ነው እኔም በህይወቴ የገጠመኝ ነው ማለት ከስራ ጋር ተጣይና ያ ሰው እንደ አገር ሳይሆን የሚያየው ራሱን ነው የሚያየው ስለዚህ እኔ ይሄ ቀናነት ቢኖርም በጣም ጥሩ ነውና ውጪ ምን ኖር ሰዎች ከሷ ልምድ ወስደን ቀርበንም ደሞ ተነጋግረን ያሉ ችግሮችን አብሮ በጋራ በመፍታት በማበረታታት እኔስ ምን መስራት አለብኝ እቺ ሰው እኔ ያልስቴ እኔስ ምን ያህል ይጃሉ ሚለውን ብናይ ጥሩ ይመስለኛል እሷ አሁን ከ እዚህ ማገር ካሉ ሰዎች ጋር ልክ እንደ በሰውነቷ ኮኔክት ታረጋለች ያ ትልቅ ስጦታ ነው ይሄንን ፕሮግራም አሁን እንግዳ ሆኖ የመጡትም ሰው ትልቅ ሰው ናቸው ግን ከሷ ጋር ባላገኙነት ነው እንጂ ለሌላ ነገር አይደለምና ይሄ ትልቅ ግንኙነት ነው ዲፕሎማሲም በቲ ሌላውም ነገር አብዛኛው ሰዎች ስንሆን በአለን ሰባዊ ግንኙነት ላይ ነው ሁሉም ነገር ውጤትም የሚመሰረት እዚህ ማገር ያለውን አበሻ በዚህ መንገድ በማነቃቃቷ ከሁሉም በላይ ግን እውነተኛ ሰው እና ደግ ሰው ሆኖ በመገኘት ሙሉ ቤተሰቧንም አሳትፋ ባለቤቷ ልጆቿ ሁሉ እዚህ ውስጥ አሉ ሌሎች ዘመዶቿን እህቶቿን ወንድሞቿን ሁሉ አስተባብራ ነው እና ይሄ ሁሉም ሰው እንደዛ ቢያረግ ትልቅ ነገር ነው ስለዚህ እንግዲህ ለስከዳር መልካም ምኞት ረጅም እድሜ ጤና እና ስኬትን እመኛለሁ ግን የምታረገው ነገር ሁሉ በንጹህ ልብ የሚደረግ ስለሆነ ሌሎችም ከዚህ ልንማር ይገባል ዲዛይነር ሞዴል ደራሲ ተዋናይ ፕሮዲውሰር በጎ አድራጊ ኢቨንት ኦርጋናይዘር የቁንጅና ውድድር አሸናፊ የቀድሞ የባህሬን የኢፌድሪ የክብር ቆንስላ እስከዳር ግርማይ ጥቁር እንግዳና ሰውነቷ የተሰኙ ፊልሞችን ለህዝቡ አድርሳለች እኔ ምን እንደናንተ የቤት ሰራተኛ ነኝ What did you say? What did you say? እናንተ ብቻ ራሳችሁ እንደምትደፋችሁ እኔ አቅሜ የፈቀደውን ሁሉ አደርጋለሁ በጣም እድለኛ ሰው ነሽ በህይወት ውስጥ አንድ መፈቀር ጸጋ ላንቺን ቢሮ ትቼኔ ከምንም ከማንም በላይ ሰውነት ይቀድማል በተለይ በሰውነቷ ፊልሟ ላይ ጓደኝነት ተስፋ ፍቅር ስደት ችግር ቤተሰብ የተለያዩ ጉዳዮችን አንስታበታለች ሰውነቷ ፊልም ላይ ፕሮዲውስ ያደረገው እኔ ኮፕሮዲውስ አድርጌያለሁ እኔ ከአንድ ሚሊዮን ብር በላይ አወጣው ወደ 2.3 አካባቢ አይሎ ነው ሰፖርት ያደረገኝ ለዚህ ነው አይሎም ሰፖርት ስላደረገው ለገበያ ማውጣት ያልተቻለው እኔ እንደውም ገበያ ላይ ወጥቶ ገንዘቤን አትሊስት እኔ ያወጣሁትን በመልስ ደስ ይለኝ ነበር ግን እንደዛ አላደረግንም እንድን ያደረግነው ለሁሉም ቴሌቪዥን ጣቢያዎች ሰጠናቸውና እንዲታይ ያደረግን ይሄንን ያደረኩበት ገንዘብ ሳልፈልግ ቀርቼ አይደለም ግን ከጊዜ በኋላ ምን እየተረዳው መስጣው መስልሽ ባለቤቴ ምን ይላል ስንት አመት እንግዲህ 20 አመት ኦልሞስት አብረንን ግማሽ እድሜን ሳቀሽ ይሄን ተሰራያልሽ ግን መፍቴው ላይ አልሰራሽም ይለኛል መፍቴው ሶርሱ ላይ ስሪ ይለኛል እና ሶርሱ ምንድነው ብዬ ሳስብ ዝም ብዬ ጥቃቅን ነገሮች የምጽፋቸው ነገሮች ተሰብስቦ ነው ፊልም የሆኑት ሶ የኔ አላማ ምንድነው ጀጅመንት አላለምሁን ሁላችን ኢትዮጵያኖች ተበዳዮች አይደለንም ሁሉም አረቦች ደግሞ ክፉ አይደሉም ሶ እንዴት አርጌ ባላንስ ላርገው ያ በጣም ይከብድ ነበር ሁሉም ኢትዮጵያዊ ደግሞ ደግ አይደለም ስለዚህ እኛ ችግሩ ስንገባ እኛም የችግሩ መንስኤዎች መሆናችንን ማሳየት ነበርብኝ ሶ ያንን ነው ያ ኦብጀክቲቭ መነሻው ይሄንን መልእክት ማስተላለፍ ይሄንን ናሬት ማድረግ ነበርብኝ እሱን ነው ልናደርግ የተሞከረውና የወጣው ምልሽ እዚህ ፊልም ላይ ራሱ እንዳልኩሽ አንዱ ሶሻል ሚዲያ ላይ ስለ ስደት ምን ታቃለች አንዴ ገንዘብ ተሰርቆ ነው ባላለው አንዴ በእኛ ገንዘብ ነው ይሉኛል እንግዲህ አይሎ ኢንቨስት ያደረገው ገንዘብ ነው የሰራሁት የማውቀው ነገር ነው
እንዲለወጥ የምፈልገው ነገር ነው። ከዛ በፊት ጥቁር እንግዳ ፊልምን ሰርቻለሁ። ግን ይሄ አብሮኝ የከረመ የሚያመኝ ህመሜ ነው። አብሮኝ ብዙ የተሰቃዩ ሰዎች አሉ። ይሄን ፊልም ስሰራ በዛ ፋንታ ለዛ ይወጣው በጣም ትንንሽ 3 4 ዝም ብለሽ ኮሜዲ ፊልም ሰርቼ ማውጣት ይችላል ነበር። ስሰራ ግን በዛ ሌቭል ከፍ ባለ ሌቭል ከተጠቀምንበት ካሜራና አብረናቸው ከሰሩት ክሮች ጀምሮ ታሪኩም የሚመጥ ነው መሆን ነበርበት። ሶ ያ ፊልም ላይ ክብርት ፕሬዝዳንታችን ሳህለወርቅ ናቸው መጥተው የከፈቱልኝ። የሌሎች ብዙ የሚመለከታቸው የመንግስት አባላት ተገኝተውልን ነው የተመረቀው ሃያት ሬጀንሲ ሆቴል። ይሄ የተደረገው ምንድነው ማህበራዊ ጉዳይም ኢንቮልቭ ሆኗል። ይሄን ችግሩ መንግስትም ስታቱም ስታሳዩ ነው ሊያስተካክልም ይችላል። ዝም ብሎ መስደብ ዋጋ የለው። አብረሽ መስራት መቻል አለብሽ። ስለዚህ እነሱን ሁሉ ያካተተ ነው ስራው። አላማው ይሄ ነው የፊልሙ። ሰዎች ጋር ተሰብስበን ነጋሲ ቤት ሰውነቷን አየኸው የስኪን ስትል ልጁ ደንግጦ ገላይን መስሎት ማለት ነው። ከዛ እንዲህ ባለን እንዲህ ብሎ ሲያ ፊልሜን ነው አልኩት። በባህሬን የሚኖሩ ኢትዮጵያውያን ችግር ሲያጋጥማቸው የመጀመሪያ ተጠሪዋ እርሷና ቤተሰቦቿ ናቸው። በቤቷ ውስጥ ወልደው አራስነታቸውን ያሳለፉ፣ አደጋ ሲደርስባቸው ከህመማቸው ያገገሙ ብዙ ናቸው። ባለቤቷና ልጆቿም የኢትዮጵያውያንን ችግራቸው ነውና አብረዋት ይሰራሉ። ትንሽ የኢትዮጵያዊ የበላይነት ይታያል እኛ ቤት እቃላይ ብቻ ነው። ግን ምንድነው መሰለሽ እንዳልኩሽ እኔ አሁን ልጆቼም ባለይም ልክ እኔ ካልኩሌት አርጌ እዚ እንዳልመጣሁት እነሱም ዝም ብለው ባይ ዲፎልት የገቡበት ነገር ነው። እዛ ቆሜ መጨረሻ ላይ ያለቀስኳትን ልጅ ካስታወሽ ስላንዲት ልጅ ሳወራ እኔ እዛ ቆሜ ባለቤቴ በንፉቅ ስለምትሄድ በእግሯ መሄድ ስለማትችል እሱ አዝሎ አልጋዋ ላይ የሚወስዳት ኢትዮጵያዊ ቤታችን ነበረች። እንግዲህ አስቢ ከሶስተኛ ፎቅ ወድቃ መሄጃ ስለሌላት መጠለያ ስለሌለ ነው እኔ ቤት የምትመጣው። ይሄንን ፌስቡክ ላይ ይሄን እያረኩ ነው ብዬ ባሳይ ጀግና ሆናለሁ። ግን እንደዚህ አይነት ሰዎች እኛ ቤት ብዙ አልፈዋል። ሁል ጊዜም እንደምለው ይሄ የሚያኮራ ታሪክ አይደለም፣ የሚያሳፍር ታሪክ ነው። ኢትዮጵያኖች እንዲህ መሆን አልነበረብን። ዩ ሲ እንደዚህ እየመጣን የምንወድቅ መድኃኒት እየጠጣን የምንሰናከል በንፉቅቅ የምንሄድ የለበት። ልጆቼ ይሄን ባያዩ ደስ ይለኛል። ግን በቃ አገሬች ናት። የሰው ህይወት ማለት እኔ እንጃ ማንም ሰው ሊኖር አይችልም። እኔ እንዳታብጅላታለሁ። ምክንያቱም እንግዲህ አንቺም እንግዲህ አይተሻት ይሆናል። ሁሌ ስልክ ነው፣ ሁሌ እንትና እንደዚህ እስር ቤት እንትና ሆስፒታል ኢትዮጵያ መጣ እንደዚህ ለሊት ይደወልላታል። ሺ ሃስ ቱ ዲል ዊዝ ሁሉም ሰው። እንዴት አንድ ሰው ለሁሉ ነገር መሯሯጥ ይችላል? እና አይገባኝም። የት ነሽ? ሜንታል ሆስፒታል ነኝ፣ ፖሊስ ጣቢያ ነኝ፣ ምንድን ነኝ? ማን ነው? እኔ አልችልም። ቤቴ የማላውቀውን ሰው ሁሌ እያመጣሁ ልጆቿ እኮ ከማያውቁት ሰው ጋር ነው ያደጉት። ገብቶሻል? እዚህ የወለደ ይመጣል። ስንት አይነት ነገር ስልሽ ለማውራት የሚከብዱ አይነት ሰዎች ይመጣሉ ቤቷ። ኢትዮጵያዊ ስለሆኑ ብቻ ይዛቸው የምትመጣ ገብቶሻል? አሁን አንድ ሴት ወልዳ ልጇን ለመግደል ሞክራ ከነ ልጇ ሰፐሬት ማድረግ ነበረባት ይዛ መጣ። ልጆቿ ይሄን ያሉ እንዴት አድርጋ ነው የምታስረዳቸው? ገብቶሻል? ስናት ይሄ ለልጆቿ ፌር አይደለም። ግን እስቲ ኢትዮጵያዊነቷ በልጦባት ኢትዮጵያዊ ስለሆኑ ብቻ ነው ይዛቸው የምትመጣው እዚህ። ልጆቿ እንደዚህ አይነት ኢንቫይሮንመንት ነው ያደጉት። ከትላንት ወዲያ ባለፈው ሳምንት አላርም ሲጮ ሰምታ ሀፍ ፓራላይዝድ የሆነች ልጅ መታ ነበር ቤቷ እና አላርም ሲጮ ሰምታ ሌሊት እሪ ብላ ጮኸ። ልጇ በመስኮት ወጥቶ እሷን አንስተው ምናምን በቃ ይሄ ነው ህይወታቸው። ልጆቿ አያስደነግጣቸው፣ ኖርማል ላይፍ ነው። እኔ በጣም ደነግጣለሁ እንደዚህ አይነት ነገር ባይ ምን እንደማደርግ ራሱ አላውቅም። እነሱ ግን ወዲያው ሂደው ሰምተሻታል፣ እሷ ውሃ ሰጣለሁ ምን እላለሁ ምን እንደሚያደርጉ እንኳን አያውቁም። ግን ፓኒክ አያደርጉም ምን አያደርጉም፣ ምክንያቱም የኖሩበት ህይወት ከእንደዚህ አይነት ሰው ጋር ነው ያደጉት። ሁሌ አለ ሰው የሚመጣ ቤታቸው፣ ምክንያቱም ኢትዮጵያ ማስቀመጫ ቦታ ስለሌላት እንደ ሀገር እዚህ ሀገር ማስቀመጫ ቦታ የላት፣ ሁሌ ቤቷ ይዛ ትመጣለች። እዚህ ነው የሚኖሩት። መጀመሪያ ላይ ያው እንግዲህ አዲስ ስለሆንኩኝ ስመጣ ልክ በቃ እንደ ህፃን ልጅ ምትለኝ የነበረው ይሄን እንዳታረጊ ይሄን እንዳታረጊ ምናምን ነው። ማድረግ ያለብኝ ነገር ደግሞ ትመክረኛለች። ይሄ ላንቺ ጥሩ ነው፣ ይሄ ላንቺ ካላትም ኤክስፒሪያንስ ቀድማ ስለመጣች ካላትም ኤክስፒሪያንስ መጠን ብዙ ነገር አስተምራኛለች።
እኔ ይገርምሻል ልጆቼ መሯቸው አያቁም በጣም በቀደም አሁን ልጅቷ ሆስፒታል ናት ሆስፒታል አስገባናት በቀደም ለሊት ድንገት ከንቅልፌ ከምሽቱ 6 ሰዓት ነው ስነሳ እኛ ቤት ያለችው አሰጌ ሁለቱ ልጆቼ ማሚ ተነሽ ተነሽ ይሉኛል ምንድነው ብየስል ልጅቷ እየጮኸች ነው አለ እየተሯሯጥን ስንሄድ አላርም ሰምታ ውሻ ሰምታ ብቻ እየጮኸች ነው አረ እባክሽ ፖሊስ ይጠሩብኛል ጎረቤት እንደዚህ ሳመጣ ስረብሽ ጥሩ አይደለም ለኛ አባብለን ምን ብለን አስተኝተን እንደገና ጧት ከንቅልፌ ደግሞ ስነቃ ሲጮህ ሰወጣ ልጄ በመስኮት ዘሎ ሮጦ ይሄደላት ከዛ ነይ ያጃት እና በጣም የደነቀኝ ሳያዩኝ ቪዲዮ ቀርጫቸዋለሁ አሁን ታሪኩን ማስቀመጥ ጀመርኩኝ መቅረጽ በጣም ብዙ ሳልቀርጻቸው ይሄዳሉና አይወድም ባለቤቴ መቀረጽ ልጆቼምና እንዲህ ይዤ በቃ ይሄ ታሪክ ሲያድጉ ለልጆቼ ማሳየት አለብኝ ብየሰል አላየኝም ነያጃላትና ሰጌ ሷ ፈርታ እንዲቆማለች ሰውነት ነያጃት ሲል ሰማ እቺ ልጄ ሰውነት ካለ በስማም በቃ ተባርክ ያለው እግዚአብሔር ይኸውልሽ እንዲያርጎ ይከስሻል ደሞ ብዙ በአደባባይ ሰዎች ሲሰድቡሽ ሲያወርዱሽ እግዚአብሔር ያረጋልኝ በጣም ብዙ ነው እና በሱ ጽናናለሁ ሰዎች ለሀገርና ለሰው ባላቸው ፍቅር የሚያደርጉት ነገር ነው ከሁሉም የሚበልጠው ዞሮ ዞሮ ይሄ እንግዲህ የኮንስላር የክብር ኮንስላር ሰርቪሱ ለብዙ ሰዎች ለመጥቀም ምድል ይሰጣል እንጂ ቤቷ የምታረገው ነገር ነው ውጭ የምታረገው ብዙ ሰዎችን ትረዳለች ብዙ ሰዎች እሷ እንግዲህ እግዚአብሔር የተሻለ ኑሮ ስላላት ሁሉም ሰው ኑሮ ስላለው አያረጋውም ግን እሱን የተጠቀመችበት መንገድ ኦልሞስት አብዛኛው ስራ በራሷ ሪሶርስ ነው የምትሰራው ሌላ ጥሩ ነገር ባየች ቁጥር ከህዝቧ ከወገኖቿ ጋር ለማካፈል የምታረጋው ነገር ሁሉንም እድል ለጥሩ የመጠቀም አይ የሰብእና ጉዳይ ነው ከሁሉም በላይ ከሷ የበለጠ ብዙ ሪሶርስ ያላቸው ሰዎች እዚህ ማገር አሉ ብዙም የኖሩ ብዙም ኮኔክሽን ያላቸው ሰዎች ወይም ስልጣኑም ያላቸው ሰዎች ይኖራሉ መጨረሻ ላይ ግን ጉድዊል ነው የሰው ልጅ ውስጡ ያለው በጎ ፈቃድ ነው በሁሉም መንገድ የሚገለጸው አይ ቲንክ ለህዝቧ ለሀገሯና ለሰዎች ያላት ፍቅር ነው አልፎ ይሄን ሁሉ ነገር የሚያደርገውና አይ ቲንክ እንደዚህ አይነት ስራ በእንደዚህ አይነት ስብዕና ሲሰራ ምን ያህል ያለ ደሞዝ ያለ ከፍተኛ ስልጣን ሊሰራ እንደሚችል አንዳንድ ሰዎች ደግሞ ተከፍሏቸው ሌላ ፎርማል ስልጣን ተሰጥቷቸው ላይሰሩት እንደሚችሉ ማየት ይችላልሽ በጣም ያዘንኩት አስተውሳለሁ በቅርብ ነው ምልሽ በጣም ብዙ ናቸው ዝም ብዬ አንዳንድ ልጥቀስልሽ አንዲት ልጅ ተደፍራ ተጠራውና ኢመርጀንሲ ወደ ሆስፒታል ሲሄድ ለሷ ሄጄ አጠገቧ የ14 አመት ልጅ ታስራ አገኘው እና ላናግራት ሳይ ኢትዮጵያዊ ናት ላንዷ ሄደሽ ሆስፒታሉ ይሄ የመንግስት ስለሆነ ብዙ ባንድ ይሆናል ሶ ላንዷ ሄጄ ስዞር ሌላ ኢትዮጵያዊ ያስቸገረች ታስራ እጅና እግሯ ታስሮ አጎንብሳ ሳናግራት በአማርኛ አትችልም ስለዚህ በምን እንግባባ እንደዚህ አይነት በጣም ይረብሸኛል በጣም ያበሽቀኛል እና ሳያት ህፃን ልጅ ናት እድሜሽ ስንት ነው አትመልስም ለምን እዚህ መጣሽ አትመልስም እንዲህ አይነቶች በጣም ብዙ አሉ ሰው እነዚህ ናቸው ከአእምሮ የማይጠፉት ደስ የሚለኝ ደግሞ ሄደው በቃ ከቤተሰብ ጋር ተገናኝተው ደስ ብሏቸው ሲስቁ ሳይ እና ሁሌ ምን እላለሁ በልጆችሽ አግኝው በጣም መወደው ምርቃት ነው በልጆችሽ አገኘ እና በልጆቼ ይሄው ያገኘውት ነው እግዚአብሔር ይመስገን ሁሉ ጊዜ ግን ይሄን ስሰራ ምንድነው ጭንቅላቴ ላይ የሚመጣው እኔ ብሆን እንዲደረግልኝ የምፈልገው ነው ማረገው ምንም በቃ ከባድ አይደለም ይሄ እኔ ብሆን እንዲህ እንዲደረግልኝ ይፈልጋለሁ ስለዚህ ይሄን ማደርገው ሌላ ፎርሙላ የለው ይሄን በማረግ ኖራል የወለዱም አሉ በጣም ብዙ ብዙ ወልዶም ይመጡም አሉ እሷ ጋር ምንም ሳትለያቸው ወይ አላቃትም ምንም ሳትል በኢትዮጵያ ስለሆኑ ብቻ በሰው አዝናላቸው ምታኑራቸው በየቤቷ እና ይሄ ጥሩ ነገሯ በጣም እንትን ይለኛል ለኔ
ባለብዙ ተሰጥዋ በባህሬን የቀድሞ የክብር ቆንስላ እስከዳር ግርማይ ወደ ፋሽን ኢንዱስትሪ በመግባት የተለያዩ ፋሽን ሾዎችን ራሷ ዲዛይን ባደረገቻቸው አልባሳት እዛው ባህሬን ላይ ለእይታ ታቀርባለች። አሁን በቅርብ ያየሹ በአመት ሁለቴ ትልልቅ ፋሽን ሾዎች አሉ። ዩኒክ አረቢያና የባህሬን ራንዌይ ሚል የሚዘጋጅ ሁለቱም ላይ ተሳትፋለሁ። ምንድነው ሁሉ ጊዜ እኔ የምሰራው ስራ ላይ በቃ የኢትዮጵያ ተጽኖ አለበት። ምንም አልችልም ከዛ ወጥቼ መስራትና የኢትዮጵያን ጨርቆች ካረቦቹ ጋር ደብል አልቄ ነው የሰራሁት። አሁን የመጨረሻውን ካየሹ በኢትዮጵያ በጥልፍ የሚመስል ግን ወንዶቹ ቀዩ እዚህ ጋር የሚያደርጉት ከቀጥራው ጋር የሚያደርጉትን ነው እንደ ጥለት አርጌ የሰራሁት። አባያዎቹን ያየሻቸው ለመጀመሪያ ጊዜ ከጥበቦች ጋር ቀላቅዬ የሰራሁት የዛሬ 5 ዓመት ኔሽንስ አርት ፌስቲቫል ሚል ባህሬን ሙዚየም ጋር የተዘጋጀ ዝግጅት ነበር። እዛ ላይ ነው የዛጎልና እነዚህን ደብል አልቄ የሰራሁት የዛሬ 10 ዓመት ነው። አሁን ደግሞ ካለው ትሬንድ ጋር እያዋሃድኩኝ ነው እየሰራሁ ያለሁት። ምንድነው ጊዜ በጣም አጣለሁ። ጊዜ ሳጣ አሁን አንድ ጓደኞቼ ትላንት ምን አሉኝ መሰለሽ፣ ወስነናል አሁን ሰኞና ማክሰኞ ዲዛይኒንግ፣ ሮብና ሐሙስ መጻፍ፣ ቅዳሜና እንደዚህ እሁድ ከቤት ስጋ ወሰኑልኝ የቱን እንደምሰራ። ምክንያቱ አንዱን ትጀምሪና ጊዜ ስታጭ ትተየዋለሽ፣ እያዳበርሽው አይደለም። አሁን ምን እንደማደርገው ኮንታክት አድርገውኝ አሁን በዲዛይነርነት መሳተፍ አለብሽ ሲሉኝ እሺ፣ እንደዚህ ቀን ቀረሽ። እንደገና እነሱም ኋላ ኋላ እያስቸገሩኝ መጨረሻ ላይ ሰራሁኝ፣ ተሳካልኝ። 10 ኮሌክሽኖች ሰራሁና አደረኩኝ። ግን በደንብ ፓሽኑ አለኝ፣ እሱ ላይ በደንብ መስራት እፈልጋለሁ። በፊት ሱቅ ነበረኝ፣ ጊዜ አጣሁኝና መሄጃ ዲዛይን ለማድረግ ሰዎቹም ሲመጡ የለሁም። ከሆነ ጊዜ በኋላ ጊዜ አጣሁና ከተባልኩ ፖሊስ ጣቢያ ከተደወለልኝ ወይ ዘግቼ እሄዳለሁ፣ ሰራተኛ ከሌለኝ ምንም ምንም ቢዝነስ እንደ ቢዝነስ ካየሹ ደግሞ ዴዲኬትድ መሆን አለብሽ። ቁጭ ብለሽ ስራዬ ብለሽ ካለያሹ አይሰራም። ይሄ ደግሞ የአእምሮ ስራ ሲሆን ደግሞ የፈጠራ ስራ ሲሆን ደግሞ ራስሽን፣ ጊዜሽን፣ አእምሮሽን ኢንቨስት ማድረግ አለብሽ እዛ ላይ። እሱን አልቻልኩም እና እሱ ላይ ይቸገራለሁ። ግን ባሉ ፋሽን ሾዎች ላይ እነሱ እጅና እግሬን ይዘው ያሰሩኛል። የዚህ ሀገር ዜጎች ናቸው የሚያዘጋጁት። ደካማ ከሆኔ ሁሉን ሰው ለማስደሰት መሞከሬ በጣም ረጅም 40 ዓመት ሞልቶኝ ነው የገባኝ ሁሉን ሰው ማስደሰት እንደማይቻል። አይ ቲንክ እሱ ደካማ ጎኔ እና ስሜታዊ መሆኔ ነው። አንዳንዴ ስሜቴ ያሸንፈኛል። እሱ ነው መሰለኝ። ለሊት 12 ሰዓት ሳይሆን ተነስተን እንወጣለን። ቁርስ አትበላም ትሄዳለች፣ ምሳ አትበላም። ሌሊት 8 ሰዓት 9 ሰዓት ነው የምንገባው። እንዴት ቆመ እንደምትሄድ አላውቅም። እኔ እየሳቁብኝ ነው ራሱ ልምሰው እስኬ ካለች አልኩኝ። አይ ሃቭ ቱ ኢት ምግብ ባገኘሁበት ሰዓት መብላት አለብኝ፣ ምክንያቱም እሷ ለምግብ ጊዜ የላት። እንዴት ቆመ እንደምትሄድ አይገባኝም። የእውነት እንዴት በቃ የሰው ልጅ ሳታብድ እንዴት እንደምትኖር አይገባኝም። ሁሌ እየተንቀጨቀጨች በዚህ ስትሮጥ ወደዛ ስትሮጥ ነው የምትኖረው። እና በጣም ነው የሚከብደኝ ስልሽ በእሷ የኮራሁባቸው ቀኖች ከምቆጥር እንጃ ራሴን ካወቅኩ ጊዜ ጀምሮ በእሷ በጣም እኮራለሁ። እኔ ህይወት ላይ ያለ ሰው ሁሉ ስለ እኔ እህት ያውቃል። ኢትዮጵያዊ ስለሆንን ነው ይሄ እንዲህ ያልደረስ ነው እንዲህ የማን ሆነው ምናምን እሱን እንተው ነው የምለው። እኛ መለኪያ እንሁን፣ ያንን ለኢትዮጵያዊነት መለኪያ የሆነ ጥሩ ቦታ ከደረስን መለኪያቸው እሷ ትሆናለች። እኔ አሁን ባለቤቴ አንድ ጊዜ ምን አለ መሰለሽ፣ የሆነ ቦታ ስለ ቡና ፕሮሞት እያደረግን ኢትዮጵያዊ ሰራተኛ አለኝ ኢትዮጵያዊ ሰራተኛ አለኝ እያሉ በጣም ከፋኝ። መጨረሻ ላይ ኢትዮጵያ የሆነች የቤት ሰራተኛ ብቻ አደረጉብኝ። ዩሲ ችግር የለበትም የቤት ሰራተኛ መሆን፣ ግን እሷ ብቻ አይደለች ነው የኔ ጥያቄ። እና በጣም ከፍቶኝ ዞር ሲሉ ልጆቼ ለባለቤቴ አሁን ሳበዙት በቃ ኢትዮጵያዊ ይሄ ብቻ ነው ስል ኢትዮጵያን በዚህ እንዳይለኩ ልጆች የፈራው አልኩት። ኖ ኢትዮጵያን በእናታቸው ነው የሚለኳት አለኝ። እና ይሄን መቼም አረሳውም ሰው ይሄ መመሪያ ያደረኩት እና ለልጆቻችን ኢትዮጵያን እንዳናስገምት መለኪያቸው እንሁን። እንደ እህት እኔ እህቴ እንድታረፍ እፈልጋለሁ። ከልጆቿ ጋር እንድትዝናና እፈልጋለሁ። እንደ ማንኛውም ሴት እንድትኖር እፈልጋለሁ። ሁሌ ሆስፒታል፣ ሁሌ ፍርድ ቤት፣ ሁሌ ሜንታል ሆስፒታል ምናምን ሳይሆን እንደኛ በቃ እንደኔ ካፌ ምናምን ምናምን እያለች እንድትኖር ነው የምፈልገው። ገብቶሻል?
እንግዲህ half of my የሷ ህይወት ስፔንድ አደረገች በእንደዚህ አይነት ሰው በመርዳትና ትንሽ የኔን ህይወት ብትቀምሰው ላይ ረፍት ነው ማለት ነው። ምንም እንደዚህ ማስቦ ነገር የለኝምና it's so sad የኔ ታላቅ እህት ሁሌ እንደዚህ ነው ህይወት። ምንም አዲስ ነገር የለም ህይወቷ ላይ ሁሌ አንድ አይነት ነገር። it's በጣም እንድታርፍ ነው የምፈልገው። እሷ ግን ብዙ ነገር ፕላን ታደርጋለችና ከዚህ ሀገር የመጡት መርዳት ትፈልጋለች ሀገሯና እንግዲህ እሱ ምንም ይሁን ምንም የሷ ምኞት ነውና እንደ ህቷ የሷ ምኞትም ደግሞ እንዲሳካላት ፈልጋለሁ። እንጃ ከዚህ በኋላም በጣም የተባረከች ሴት ናት። እግዚአብሔር እንግዲህ የምትሆነውን እያየ ይባርካታል በሌላ በሌላ ነገርና የበለጠ እንዲባርካት የበለጠ ቆማ እንድትሄድ በቃ ጠንካራ ሴት ናትና የበለጠ ጠንካራ እንዲያደርጋት ምክንያቱም ከባድ ህይወት ነው የምትኖረው በጣም ከባድ ህይወት። ሶ ጥንካሬ እመኝላታለሁ። በጣም ብዙ ነገር ያደረገች እና እኔ በጣም ኢንስፓየር ያደርጋል። ልክ እኔ ትልቅ ሆናለሁ እንደ እሷ ማድረግ እፈልጋለሁ። A long life, a happy, እንደ በጣም ትስቃለች እና ሌላ ሰው እሷ ተስተ she makes other people smile. በባህሬን የሚገኙ መገናኛ ብዙሃንን በማስተዋቂያ ስራዎቿ እንዲሁም በንግግሯ ትኩረት መሳብ የቻለችው እስከዳር ዓለም አቀፍ የሴቶች ቀን ማርች 8 ላይ በባህሬን የሚገኙ ተጽዕኖ ፈጣሪ ሴቶች መካከል ተመድባለች። በቅርቡም አዲስ መጽሐፍ ጽፋ ለህዝብ ለማበርከት በስራ ላይ ትገኛለች።